በጣም ናችሁ የሀሳብ ቤተሰቦች እንዴት ከረማችሁ ዛሬ እንግዲህ በጣም ከምትወዱት ሁል ጊዜ አምጪ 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 ነው የምትሉኝ ሁሌም በየኮመንቱ እውነት ለመናገር በዚሁ ቅርታ መጠየቅ ፈልጋለ በጣም ብዙ ጊዜ ፓስተርቸሬን ፓስተርቸሬን ስላላችሁ በጣም የሚተባበረኝ ግን እሱም የስራ ተደራራቢ ስራ ስላለበት ነው ይህን መናገር ፈልጋለ ፓስተርቸሬ እንኳን እንደናመጣ እንኳ እንደናገሽ ስለመጣ ደስ ብሎናል ሁላችን እኔም ደስ ብሎኛል ድጋሜ እንግዳሽ ስለመጣ ያው አድናቂዎች ናቸው እንግዲህ ለእሱ ታሪካችን ግዴታ ነው ለሚሉ ለአንዳንዶቹ አጣበበይ ማስቸግረ ለዛ ነው እንግዲህ ዛሬ ቀጥታ ወደ ጥያቄ አልገባ አንዲት ሰርፕራይዝ ነገር አለች ሰርፕራይዝ ነገር አለችን እና ከእሷ በኋላ ከዛ ወደ ሀሳ ውስጥ እንገባል ሰርፕራይዙ ይሄ ነው እንግዲህ ፌቨንት በቢላ ጥበብ ቤት ስላለኝ ከጥበብ ቤቱ ለምን ፓስተር ቸሪን ሁል ጊዜ እየመጣ ይተባበረናል ሁል ጊዜም ለእኔ ስቱዲዮ ክፍት ነው ስጠራው ቶሎ የሚመጣው በዛ ላይ ደግሞ በጣም ብዙ ሀሳብ የሰጣቸው እህት ወንድሞቼ በሱ በሰጠን ሀሳብ ትዳራችንን አዳንን ገደል ውስጥ ልንገባ ከነበረበት ተመለስን ቆም ብለን እንድናስብ አደረገን በጣም ብዙ ምስጋናዎች ናቸው የሚደርሱኝና። ይሄንን ምስጋና ደግሞ ብዙም ባይሆን ትንሽም ብትሆን ለምን አናመሰግነውም ብለን አስቤ ነው ይሄ እንግዲህ ከንግስቷ ነው የምንጀምረው ለባለቤት ነው ለአንድ ለባለቤት ነው ላሳየህ የእናቶቻችን ፈትል ነው ፈትል ነው ለፈትል የተሰራ ነው እንግዲህ ገርማ

ን ልጁ ሲወለድ መልኩ ነጭ ከሆነ እሱ ሊሆን ሲወለድ ደግሞ ጥቁር ከሆነ የእሷ ልጅ እደሆ ተማሪዎች ሆነ ሰነፍ ተማሪ ነበርኩ ንድነለሻልሽ ሆኖ በመጠጡ የሚጨቃጨቁ ሚስቶች አሉ አሁን ህ ሰዎች ጠጩ ጋር አለበሽተውያለ እነሱ ጋር ያደረሽ ሰው ሰው እየለወጠ የሚያስተካክለው ሰውን ከሰው ከጥፋት የሚመልሰው ቢሆን ኢየሱስ መሞት ለምን አስፈለገ ያው እኔ የምሰራው ወንድ ሊሆን ይችላል የሚመጣ እንደዚህ አይነቱን እንዴት ነው ሳሌክት ምናረገውእቺ አገኛ ላይ ነች ሆኗ ፌቢዬ በጣም ደስ የሚለው ጥበብ ስራ ጀምረሻል ነጋዴሆኛለ ጥበብጎበዝ በጣም ደስ እኔ ኮ አይቸዋለሁ ግን እያስተዋወቅሽ ነው የመሰለኝ ሌላ ጊዜ ማስታወቂያዎችም ስለምሰራ ብዙ ሰው እንደዚ ይመስለዋል አሁን ደግሞ የራሴ መገናኛ አካባቢ ሰላም ታወር የሚባል ህንፃ እዛ ላይ አንደኛ ፎቅ ላይ ቁጥሩ መቶ ስምንት ነው ሌላ ጊዜ ከመጣከባለቤትጋልት ገዛ ሰሞኑ እንደሞ እናቴ ወደ ሀገር አሜሪካ ልትሄድ ብላ ፈልገው ፍሮ ሜዳ ምናም ተንከራተው ነው የገዙ ይሄዱት እንዳዚላቀታወቅ አንድ ቢዝነስ አንጠኛለእዛ ሰራለሁ ይህንንም ማለት አንዳንድ ጊዜ ሰዎችን ለማመስገን አመሰግናለሁ ማለት ትልቁ ነገር ነው በእርግጥ ግን ደግሞ አንዳንድ ጊዜ እንደ ይሆናል የሁሉንም ስሜት እንዲያጠቃለል ብለን የሚያዘጋጀ ነው መጪም ደግሞ አዲስ አመት ስለሆነ ቢጫ ጥቁር ምናምን ነው ስለዚህ አዲስ አመት በጣም በጣም አይ በቃ የዘንድሮ እንትን ነው ፌቨን ጥበብ በባህል ልብሶቻችን እምር ድምቅ ሽብርቅ ማለት ከፈለጉ ፌቨን ጥበብን ይበጡ በፌቨን ጥበብ ውብ የሆኑ የሀበሻ ቀሚሶችን ሽፈኖችን እንዲሁም ቤታችንን ውብ የምናደርግባቸው ባህላዊ መጋረጃዎችና ባህላዊ የአልጋ ልብሶችን የትራስ ልብሶችንም ጀምሮ እኛ ጋር ያገኛል በውጭ ሀገር ያላችሁ ኢትዮጵያያኖች የመረጡትን ልብስ በአድራሻችሁ እንልካለን ስልክ ቁጥር 0912758805 ወይም 0986 0436679 ብሎ ቢደውሉ ያገኙ ፌቨን ጥበል ስጡኝ ቤተሰቦች ዛሬ እንግዲህ በሰርፕራይዝ ነው የጀመርኩት እንዳያችሁት እናንተም ፌቨን ጥበብ ጋር መታችሁ ማዚዝ ከፈለጋችሁ 0912758805 ብላችሁ ሊደውሉልን ትችላላችሁ ቆንጆ ቆንጆ ጥበቦች እያዘጋጀን ነው ለአዲስ ዓመትም ለሰርግም ለአሁን ጊዜም አለን ለማለት ነው አሁን ወደ ሀሳብ ስጡኝ እንቀጥል የዛሬ ባለ ታሪካችን እንግዲህ ታሪኩን እንዳየሆነው የበለጠም ደግሞ ለተመልካቾቻችን ሀሳቡን ላቅርባትላቸውእና ሀሳብህን ትሰጠናለን የዛሬ ባለ ታሪካችን እህታችን ናት የምትኖረው ከኢትዮጵያ ውጭ ነውና ከዛ ሆና ነው ታሪኳን የላከችልን ታሪኳ ምን መሰለ ከዚህ የ አምስት ዓመት ልጅ እያለች ነው ከኢትዮጵያ የወጣችው ከኢትዮጵያ ከመውጣቷ በፊት ግን እናቷ በህይወት የለችም አባቷ ደግሞ አጠገቧ ሆኖ አላሳደጋት እና ያሳደጋት አጎቷ ነው አጎቷ በጣም በጥሩ ሁኔታ ነው ያሳደጋት እሷም ታመሰግነዋለች በጥሩ ሁኔታ ነው ግን ከ አምስት ዓመቷ በኋላ ኢትዮጵያ ላይ መቆየት አልፈለገችም ቶሎ ነው ፈጥናለች ከሀገር ለመውጣት ከኢትዮጵያ ወጣሁኝ አለች ከኢትዮጵያ ከወጣች በኋላ ግን ልጅቷ ምንም የምታቀው ነገር አልነበረም ሴት እንደ ሴት ምን እንደሆነች እንኳን በደንብ አላቅም ነበር አለች ምክንያቱም የምንለብሰ የወንድ አለባበስ ነው የሴት ነገሮችን የሴት ስራዎችንም በደንብ አልሰራ እና እሱን ስሜት በደንብ አላቀው ማለች ና የመጀመሪያ ጊዜ ስትገኝ እንዴት ነው ወድሻለው ቆንጆ ነሽ ምናምን ስትባል ያለውን ስሜት የምታቀው እዛ ከሄደች በኋላ እዛ ከሄደች በኋላ ግን ልጅቷ ህይወት ትንሽ ተዘበራርቆባት ነገር ነበር የተለያዩ ወንዶች ጋር ምናምን ግንኙነት ነበራት እና ከመስመሯ ወታ ነበረ ከዛ በዚህ መሀል ግን ምንም እግዚአብሔር ጠብቆኛል አለች ምክንያቱም በየዋህነት ባለማወቅ ነው አውቅ የማደርገው ነገር ስላልነበረ እግዚአብሔር ጠብቆኛል ብያስባለሁ እና ከብዙ አደጋዎች እግዚአብሔር ጠበቀኝ መጨረሻም ላይ የውጭ ዜጋ የሆነውን አረብ ነው እሱን ይዋደዳሉ እና ወደ ትዳር መግባት ታስባለች ያኔ እዛ ሀገር ያሉ አረቦች ደግሞ ን ይላሉ ቤተሰቦችንም ጨምሮ ማለት ነው ማግባት የለብህም ይሉታል ጥቁር መሆኗን ተጽዕኖ አበሻ መሆኗ ተጽዕኖ ያሳድርባት አይቻልም ይሉታል በመሀል ግን ከልጁ ጋር የነበራትን ግንኙነት ማቆም ስላልቻለች እሱም ስለሚወዳት ወደ ትዳር ይገባሉ እና ልክ እንደዛ ሲሆን እርግዝና ይፈጠራል እርግዝና ሲፈጠር በ። አረቦች ባህል ከትዳር ውጭ የሚደረግ ልጅ ከተወለደ እንደ መጥፎ ነገር ያመጣል ተብሎ ይታሰባል እና የልጁ ምድል ይበላሻል እንደዛ ተብሎ ስለሚታሰብ ትዳሩን ህጋዊ ወደ ማድረግ ይገባሉ ተገዳው በዚህ መሀል ግን ባልና ሚስት ምን አይነት ስምምነት አላቸው ልጁ ሲወለድ መልኩ ነጭ ከሆነ ቀይ ከሆነ ምድ ቀይ ከለር ከሆነ የእሱ ሊሆን አገሯ መግባት ብትፈልግ ይዛ መግባት እንደማትችል ሲወለድ ደግሞ ጥቁር ከሆነ የእሷ ልጅ እንደሚሆን ወደ ሀገሯን ብትገባ ይዛ መግባት እንደምትችል ይሄ ነገር ተነግሯት እሺ ብላ በዚህ ተስማምታ ልጁ ተወለደ ልጁ ሲወለድም ደግሞ በእነሱ ከለር ሆነ የበሻ መልክ የለውም ማለት ነው ልጁ ከዛ በኋላ ትዳሯን ትቀጥላለች ግን ትዳሯን ስትቀጥል ልጁ ባልዮ ባህሪው እየተቀየረ መጣ ያልሆኑ ያልሆኑ ሱሶችን መውሰድ ጀመረ መጠጦችን ይጠጣል እና በቃ በጣም ከሱስም ደግሞ ክፉ ሱስም ይባላል አለ ወደ ነገሮች እየገባ መጣ ያን ጊዜ ማፈንገጥን ልቧ ሲያስብ ለካ ልጇን ይዛ መሄድ አትችልም ወደ ኢትዮጵያ መመለስን ብትፈልግ ልጇን ይዛ መመለስ አትችልም ከዚ ምንድነው ጻጥ ብላ መቀጠል ነው ያለ መልሳ ትቀጥላለች ቤተሰቦቹም በተወሰነ መልኩ ስለተቀላቀለች ነው እንጂ ያን እና ኑሮውን ምትገፋ እሷናት እየሰራች ምን እያለች በጣም ብዙ ችግር እየደረሰባት ትቀጥላለች ከዛ ድጋሜ ደግሞ ሌላ ሴት ልጅ ትወልዳለች እና ይህ በልጥ ደግሞ የሀላፊነቱ እየበዛ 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 እሷ ላይ መጣ ይህን ያክል ዓመት ስትኖር ቤተሰቦች ዋጋ ዚ ምናምን ምንም አይነት ሳንቲምም ልቃታቅም ምንም አይነት ግንኙነት የላትም ትታቸዋለች ልሞስት እዛ ሆኗል ሙሉ ህይወቷ ማለት ነው አሁን ላይ ደግሞ ባሏ የተመካችበት እንደዚህ በፍቅር እንኖራለን ብላ ያሰበችው ከቁጥጥሯ ውጭ ወጥቷል በጣም ብዙ ሰዎች ያሉበት አልፎ እየመታት እየደበደባት ነው እዚህ ደረጃ ላይ ደረሰች አሁን ላይ ጭንቅ ሆነ አሁን ላይ የእሱ ፍቅር አይደለም የሚያስጨንቃት የእሱ ፍቅር አለቀና ሁለት ልጆቿን ትታ ነው ወይም መጣው እንዴት ነው ማረገ ይዤ መውጣት አልችልም እንቢ ብዬ እንኳን ይዤ መውጣት እንዳልችል እሱ የዛ ሀገር ዜጋ ነው ሊሳካልኝም እና በወጣ ራሱ ኢትዮጵያ መጥቼ የጠየኩትም ምንም ያልኩት ዘመድ ስለሌለኝ ማረፊያ የለኝም ስለዚህ አሁን ላይ በጣም በህይወት የከባድ ሁኔታ ውስጥ ስለሆነ ያለውት በጣም የሚያስጨነኩ ለዚህ ነው በጣም እያለቀሰች ነው ቮይስ የላከችልኝ በቃ በህይወቴ ውስጥ ፓሰርቸር የመቶ የሆነ ሀሳብ ሰጥቶኝ ከዚህ ጭንቀት ያውጣኝ ምንድን መሆነው ወደኋላ ሄዳችሁ በቃ ይህንን ለምን አረግሹ ባትሉኝም ግን ምን የሚል ታሪፋ ነው እያቀረበችል በመጀመሪያ ለዚች ታሪካችን አሁን በዚህ ባለንበት በጭር ሰዓት የእሷን ህይወት በዚህ በንግግር ውስጥ ብቻ ወስዳ የምትሄደው ነገር አይደለም በቋሚነት ቴራፒ ያስፈልጋታል እርዳታ ያስፈልጋታል ስልኬን ሰተሻት ኮንታክት ማድረግ አለባት ባለችበት ሁኔታ ፎሎፕ የተደረገች ያለችበት ሁኔታ እያየን እያየን እየሰማን የምረዳት ነገር ይኖራል በዚህ ታሪክ ውስጥ ግን ምንድን ነው የምንማረው አሁን አንቺ ቅድም እንዳልሸው አጎቷ በጥሩ ሁኔታ ያሳደጋት ሚላል ስትጀምርልኝ በጥሩ ሁኔታ ማደግ ማለት ማለት ነው በጥሩ ሁኔታ ማደግ ማለት ይሄ ነው ወይ ይሽ በጥሩ ሁኔታ ማድረግ ማለት ማብላት ማጠጣት አይደለም ልጆች ለአቅም አዳም እንደዚህ ሲደርሱ የሚወሰኑት ውሳኔ ጤናማና ትክክል እንዲሆን ማድረግ ነው እንጂ ማብላት ማጠጣት በጥሩ ሁኔታ ማሳደግ ማለት አይደለም አሁን የዚች ልጅ ታሪክ የሚጀምረው መበላሸት መሰረቱ ጋር በ ዓመት ከሀገር ለመውጣት መወሰን በ15 ዓመት እንደዚህ አይነት ጭቃኔ የተሞላበት አካሄድ ለመሄድ በራሷ ላይ የወሰነችው ምንም አታቅም ይሄ ነው ቨርጅን የሚባለው ምንም ነው እንዳልሸው የወንድ ልብስ ለብሳለ ሴትነት ንድወታቅም ታስሮ እንደተፈታ ሁኔታ ነው ነገሩ ሁሉ ይሄ ማለት እንደዚህ ነው ታስሮ ል እንደተለቀቀ ሰው ነው አሁን ብዙ ወላጆች የማያስተውሉት ነገር ፌብዬ ልጆቻቸውን ሲያሳድጉ ነገ አድገው የሚወስኑት ውሳኔ ጤናማ እንዲሆን አድርገው ማሳደግ ነው ያለባቸው ሲወስኑ የሚወስኑት ነገር ጉዳት በህይወታቸው ማያመጣ አድርጎ ማሳደግ ነው ጤናማ ማሳደግ ማለት እንጂ የሚበራ መግዛት ሰላሳአምስት ቁጥር ቲሸርት ማስረብ ትልቅ ሰፊ ልብስ መግዛት ልጆችን የሆነ የሆነ ትልልቅ ቦታ ማዝናናት አይደለም ነገ አድገው ህይወታቸው ለሚወስኑት ውሳኔ ጤናማና ትክክለኛ እንዲሆን በደብ መረዳት አለባቸው ማሳደግ ማለት ይሄ ነው እንጂ ማሳደግ ማን ነው ልጅ እንጀራ በላንኛ እንዲ ነው የሚያሳድግ እኮ እግዚአብሔር ነው ከበላ ልጅ ከጠጣ ሰውነቱ አካሉ ቁመቱ እድሜው ይጨምራል ይሄ እድገት ግን አይደለም እድገት ልጆችን ማብሰል ውሳኔ ላይ ስተት እንዳይሰሩ ራሳቸው ላይ የጤና ውሳኔ እንዲወስኑ እንዳይጎዱ የሚያደርግ ውሳኔ የሚወሰን የሚችሉበትን ነገር አልተሰጣት እች ልጅ በላጅ ጠጣች ምናልባት የተደረገላትን ክብካቤን ነው ለትክክል አድግ ያለው ምት አይደለም ላይ እንደዚህ አይነት ውሳኔ ለምን ሰለች ይህን ውሳኔ እንድትወስን የሚያደርግ አስተዳደግ አድጋለች ማለት ነው ከዛ ደግሞ የሄደችበት ቦታ ላይ የሄደችበት መንገድ ራሱ አስቢ አሁንም በጌስ ድሮትም ተማሪዎች ሆነ ሰነፍ ተማሪ ነበርኩ ቅንድብ ናምነቅለሻል ቅንድብ መልሳ መልስ ጠፋብሽ ቅንድብ እየተነቀሉ ሁለት ኮ ሁለት ቁጥርና እያጠቁር ሽ ትሰር የመጨረሻ ቀሽም ስትወኝ ማለት ይሄ ይቅንድብ ነቀላ ነው ምለው እቺ ሴት እየገመተች ነው ህይወቷን ሪስክ ነው ያደረገችው አስራ አምስት ዓመት ላይ ወሰነች ሄደች ከቤተሰብ ርቃለች ከእንደገና ደግሞ የሄደችባቸው መንገዶች አሉ የጨከነችው ጭካን ያገባችው ዜጋ እንደገና ወልዳለች አሁንም ደግሞ እንደዚህ እያደረገች መሄድ የለባት ወጣት ትመስለኛለች ልጅ ናት ወጣት ስለዚህ እንርዳት ግድ የለም ኮንታክት ምታደረግበትን ስልክ ስጫትና እናገኛት አሁንም እንዳትቸኩል ገብቶሻል ውጤቱ በጣም እየተጨመረ ለሚሄደው የመሰረት ችግር ስለሆነ ማለት ነው ስለዚህ ቆም ብላ ያለችበት ቦታ ላይ እሷ ላይ እንስራ እሷ ላይ ስለዚህ እሷ ላይ በዚህ ታሪክ ላይ የሚሰራ ከሆነ ሌሎች ማለት አደገኛ ውሳኔዎች ላይ የተወሰነ ሀሳብ ብትነግረን ደስ ይለኛል ምክንያቱም ልጅ ሲወለድ መልኩ እንዳንተ ከሆነ አንተ ትወስዳለ አንቺ ከሆንች ደግሞ ከሌላ ሀገር ዜጋ ጋር ለሚጋቡ ሴቶች ምን ትላቸዋል ይሄንን ነው ጋ ብቻ የሚባለው ነገር ሁለት ሰዎች ተጣምረው የሚኖሩት የፍቅር ህይወት ነው አይደለ ተግባቦት ይኖረዋል ማንግባባው አሁን ይሄ በችግር ምክንያት የሚገባበት አይደለም ሲጀምር ትዳር የሚባለው ነገር በቃላ አቅም ሃይዋን ስንደርስ የአእምሮ ዝግጅት ስናደረግ የስነ ልቦና ዝግጅት ስናደረግ መንፈሳዊ ዝግጅት ስናደረግ አካላችንም ሰውነታችንም ለዚህ ነገር ሬዲ ሲሆን ጋብቻው የሚጠይቀውን ሀላፊነት መወጣት የምችልበት ማንነትን ገንብቻ አለ ወይ ብሎ መጠየቅ አለበት ፆታው ሴት ስለሆነ ወንድ ላይ ወንድ ስለሆነ ሴት ለመሄድ የለበት እንደ ዝም ብሎ እየደፈሩ የሚገቡ ከሆነ ህይወትን በጣም ሪስክ እነሱ ብቻ አይደሉም እነዚህ ልጆች አያሳዝኑሽ በጣም በዚህ መሃል የሚፈጠሩት ልጆች ሰዎች ናቸው ከዛ ደግሞ የእነሱ ህይወት ምንድን ነው የሚሆነው ነገር ሁለት በማይግባቡ ሁለት በማይስማሙ ሁለት በማይቀባበሉ ሁለት በማይከባበሩ ሚስትነትና ባልነት አባትነትና እናትነት ምን እንደሆነ በማያውቁ ሰዎች መል የሚያድጉት ደግሞ ልጆች ተመልክች ወዴት እየሄደ እንደሆነ ህይወት ትርምሱ እንዲቀጥል ነው የሚያደር እንደ ዱላ ይሄዳል ፍቅር የማያውቁ ልጆች ይወለዳሉ እነሱ ደግሞ ያገቡና ፍቅር የማይሰጥ ባል ፍቅር ማትሰጥ ሚስት ትሆናለች እንደዚ አይነት እናቴ መሆን እድላቸው እየጨመረ ነው የሚሄደው ስለዚህ በችኮላ እንደው ዝም ብሎ ወሲ ማድረግ ስለቻሉ ተዳር ውስጥ መግባት የለባቸው ቆም ብለው ህይወታቸውን የሚሸልሙትን ሀላፊነት መውሰድ የሚችል ሰው መሆኑ አባት ይሆናል ወይ አብሬው ምተኛው አብሬው ራሴን ምሰጠው ህይወቴን ሸለሞ የምፈልገው ሰው ከኔ ጋር ወሲ መፈጸም ይችላል ወይ አይደለም ከኔ ጋር አብረን ስንኖር ልጅ ብንወልድ ለልጆች አባት መርጫ ወይ በትክክል አንዳንድ ሰው አይመረጥም ገና ከነሱ ሱ ለራሱ መሆን የማይችል ሰውዬ አባት እንዴት ይሆናል እሱን ደፍሮ ይገባሉ ከዛ ባለቤቴ በሶስት ቤት ውስጥ እንደዚህ አስቸግረኝ ይላሉ ግን እዚህ ጋር ያለኝ ጥያቄ ብዙ ጊዜ ትዳር ማለት መልካም ባህሪ ያለው ሰው የማይጠጣ የማያጨስ ዲስፕሊኑ ጥሩ የሆነ ጥሩ የሚኖር ምናምን ሰዎች አሉ ግን እነዚህን ሰዎች ብቻ ለትዳርስ መምረጥ ደግሞ እንደ ሴት አንችልም ምክንያቱም ሁሉም ተመሳሳይ ሰው ስላልሆነ ስለዚህ እኔ የማገባው ባል የሚቅም የሚያጨስ ወይም ድርዬ የሚባለው አይነት ወይም አስቸጋሪ ባህሪ ያለው ሊሆን ይችላል ምክንያቱም ሁሉም ተመሳሳይ ባህሪ ስለሌለው ማለት ነው እና ሁልጊዜ የተሰራው እንዳይገኝ አይገኝም በቃ ያው እኔ የምሰራው ወንድ ሊሆን ይችላል የሚመጣ እንደዚህ አይነቱን እንዴት ነው ሳሌክት ምናረገውእቺ አገኙኛ ላይ ነች የሆኗ የምትሰሪ ወንድ የለም በጣም ስህተቱ ይሄ ነው ገብቶሻ የለም አዎ ሰው የሚሰራው ሰው አየለ እንዴ ቆያ ጥያቄ ለ አሁን ለምሳሌ አንተ እንደዚህ እንደ የባለቤትህ ተጽዕኖ የባለቤትህ ባህሪ በአንተ ውስጥ አለ እኔም እኔ ማስበው እንደዚ ባለቤትህ ፓስተር እንደዚህ አርጋ ሰርተዋለች እንደዚህ አይነት ባል እንዲሆን አድርጋ ትሰራዋለች ብዬ ነው ማስብ ምንድነው መሰለሽ አብረን መኖራችን የሚያወራርሰን ነገር ሊኖር ይችላል በሂደት በቆይታ ከዛ ውጭ ግን አንቺ ከባልሽ ጋር ስልኖርሽ ባልሽን ትቀይሬዋለሽ አሁን አንዱ ስቃይ ይሄ ነው ብዙ ሰዎች ለምንድነው የተሳሳተ ተዳር ውስጥ የገባችሁት ብዬ ስጠይቅ ይለወጣል ብዬ ነው ይላሉ ይለወጣል ብዬ ብዬ ነው የገባውት አይለወጥም ይለወጣል ብዬ ተብሎ ይውልሽ ይሄ ሰውን የሚለውጠው ፈጣሪ ነው ሰውን ሰው የሚለውጠው የሚችል ነገር ቢሆን ሰውን ሰው እየለውጠው የሚያስተካክለው ሰውን ከሰው ከጥፋት የሚመልሰው ቢሆን ኢየሱስ መሞት ለምን አስፈለገው ናቸውናቸውበአድ ባህሪዎች ያላቸው ሰዎች ሁሉ ችግር አለባቸው እያልኩሽ አይደለም እኔ አሁን በተፈጥሮ በጣም የሚገርም ስብና ያላቸው መጠጥ ውስጥ ያሉ የሚቀቡ ሱስ ያላቸው ደግሞ በህይወታቸው የሚግርም አይነት ነገር ያላቸው ሰዎች አሉ አግኝተሽኛል አሁን ሱሱን አሁን ቤት አስገብቼን ያስጥለዋለው ብለሽ አታስቢ ላይለቅ ይችላል ሱስ በሴት የሚለቅ በወንድ የሚለቅ አይደለም ገብቶሻል ሱስን አንድ ሰው ሚስት ሲያገባ ከሱስ እርግፍ ምናልባት ጸባዩ ሊያርምልሽ ይችላል ትንሽ ጊዜ ግን አይሆንም ሊሆንሽ ይሄ በተጨባጭ ያለ ነገር ነው መናገርሽ ግምት አይደለም አብዛኞቹ ይህንን እናመጣለን ውጤት ብለው የገቡ ሰዎች አላመጡ የጠበቁት ውጤት አልመጣም በቃ አልመጣም ስለዚህ ተጨባጭ ያለውን ነገር ብናምንም ይሻላል ይሄ ድፍረት በድፍረት የሚገባበት ነገር አይደለም ይህን ስልሽ ሰውን ሁሉ ለጉጠ እናገባለን ማለት አይደለም ሰው ያለቀ በጣም ፐርፌክትም አይደለም እኔም እኮ ድካም አለ ባለቤቴም የራሷ ድካም ይኖራል ሰው ፍጹም አይደለም ፍጹም ይሁን እያልኩ አይደለም አትሊስት እማትቀየሪውን ነገር ማወቅ ይጠቅምሻል እማትቀየሪውን ነገር አውቀሽ ከገባሽ አትጨቃጨቂማ። ቀይርሃለሁ ብለሽ ተቀብለሽ ትኖር ማለት ነው እኔም ለው ይሄንን ነው አንዳንድ ሰዎች ይነግሩኛል ሬድ ፍላግ የምንለው ማለት ነው ምልክት የሚደባደብ ሚሳደብ በየቦታው የሚጣላ በጣም ምንም ክብር ሌለው ተናዳጅ ቁጡ ተሳዳቢ ምናምን ሰው ያቁታል ዴት እያደረጉ እና ደፍረው ሊገቡ ያስብ ይፈልጋሉ በኋላ ግን ይሄ ነገርን ወይ ይለወጣል ሲሉ አይለወጥም ባይለወጥ ሰሚት አድርገሽ ለዚህ ሰውዬ መኖር ትችላለሽ አብዛኞቹ ገብቶ አብወደድ ያስነሱ ይፈልጋሉ እንደዚህ የሚባል ነገር የለም ሬድ ፍላጉን ካየሽ ቀይ መብራት ካየሽ መደብ መቆም አለቀ ይሄ ምልክት ነው አንዳንድ ሰው አሁን ስናወራ የሚሰሙ ሰዎች አሉ አብዛኞቹ በተዳራቸው የሚያለቅሱ ሰዎች ባሎቻቸው በጣም የሚሰማቸው ሚስቶቻቸው የሚያዝኑ ሰዎች እነሱ ሰዎች ዛሬ የተፈጠረ አይደለም አብዛኛው ችግር ከጋብቻ በፊት የነበረ ነው ይቀየራል ብለው ገብተው ስላልተቀየረ የሚሰቃዩት ስቃይ ነው ስለዚህ ምንድን ነው የሚደረገው እንደዚህ አይነት ሰዎች ከማግባታቸው በፊት አንደኛ ሰውን ቀይራለሁ ብሎ ማሰብ የለባቸው በጣም ብቸኛው በምድር ላይ መቀየር የምትችው አንድ ሰው ነው ልጆች አይደል አትች ምሱ መቀይ አይደል ላይ መቀየር የምትችው አንድ ሰው ብቻ ሴት ብቻ መቀየር የምትችው ቁጭ ብለሽ መስማት ከቻልሽ መቀበል ከቻልሽ እውቀትሽን ማስተካከል ከቻልሽ ራስሽን መቀየር ትችያለሽ ስለዚህ ዛጋ ጋር ያለውን ለመቀየር ከመታገል ይልቅ ራስን መቀየር ነው አሁን እችን ሴት እንረዳት አለን የምልሽ ሁኔታ መቀየር አንቺ አንቀይር አሁን ዝናብ ሲመጣ እኔ ጃኬት ምናምን የለበስኩት እንጂ ዝናብ አላስቆምኩ ዝናቡን አልቀጠርኩትም እኔ አንቺ ጋር ሲመጣ ድንገት ሲመጣ መጋፈጥ ነው ያለብን ህይወት እንደዚህ ነው የጠበቅ ነው ብቻ አይደለ ይመጣ ብሩ ሆኖ በቦዲ ምናምን ተሽ ዶፍ ዝናብ ገጥቦሻ ያቃል ምን ምንም ሁኔታን መቀየር አልቻለሽ ሁኔታን ግን ተጋፈተሽ ወይ ሰምሱ ተጠለሽ ወይ ይዘሽ የምታደርጊ ይሄንን ነው ህይወትም እንደዚህ ነው እማንቀይራቸው በርካታ ነገሮች ይገጥሙላል። እነዛ ነገሮችን መጋፈጥ የምንችልበት ስለ ልቦና መንፈሳዊ አቅም እውቀት ይዘን ነው መጠበቅ ያለብን የሚመጣው ምን ነው ማለት ነው ከቤት ቢወጣ ቢመጣ ብርድ ሲሆም ነው አይደለ እንጂ ብርድ ለማስቆም ምንም የምታደርጊው ነገር የለ ህይወት እንደዚህ ነው ራስን ሰርተሽ ከሆነ መትገቢ ምንም ይሁን ይሄ ሰውዬ እንደዚህም ቢሆን ቀጥላለሁ ከሆነ መሄድ ነው ግን ሰርፕራይዝ ሁሌ ሰርፕራይዝ ሰው እንዴት ይሆናል ሁሌ